ያዝ። እንዴ ሰላም ነው ወይ? እንዴት ነው? አለን አለን። በቃ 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 ይሄ አላፊ ሰላምታ ቀናታ ሰላምታ። አረ በቃ በቃ የትራፊክ ለማባበል ለማግባባት ይሄ ለጉብ ምናምን እንትምትሉት ነገር አለ። በቃ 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 መጀብቀን መጀብቀን። እንዴ ምን አጥፍቼ ነው? ማቆልደው ታድሷል። መጀብቀን ሲት ቤልት አድርጌያለሁ እኮ ምንም ያጠፋው ነገር የለም። እዛ ደግሞ ማን አጥፍቶ ሲቀጣ አየ? ማን አጥፍቶ ሲቀጣ አየ? ካንተ በፊት የሶስት መኪና ቀጥቻለሁ። ከነጋ እናንተን ያገኙት ምን ረምትልኝ ታተለበለ መጀብቀን አንተ። አረ እኔ ከነጋ እኮ ምንም አልሰራሁም። ታተለበለ ከስራ ጎርኝ የማድን ከስራ ነው። እሺ አሰራውን ታውቃለህ? ምንድን ነው እዚህ እንትን በቃ እንደማያቅሰው አሁን አሉ ቀጥቻለሁ። እሺ እሺ እዛ ጋ ካሜራ ምናምን ስላለ ነው። እሺ ሌላ ጊዜ በሲክስ አሰግጥ። እሺ በሲክስ እሺ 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 አ ይኸውልህ እዚህ አካባቢ አዲስ ነኝ። ጥሩ ቅቅል ቤት ታውቃለህ? ትናንትና ገና ነው የተመደበው። መንገዱ አለፍ ብላለህ እዛች ወረድ ብዬ። አዎ እዛ ነው። አዎ አለ። በቃ መልካም ሁሉ። እሺ እሺ አ ነገ ምን እንገናኛለን። ነገም ሰጠኛል። አዎ እለፍ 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 እለፍ። አዎ እለፍ እለፍ። እናና የምር ነው እኮ ነግሬ ነበር ባለፈው። አረፉ የምር ነው እውነት ነው። ማረፍ ማለት በቃ የምር ሞቱ ሞቱ። አይሄን አንቺ እኮ በቃ እና ስድስት ሰዓት ምን ሆነ? እኔ ባለፈውም አምልጦኛል። እንዴት እቀራለሁ? ባለፈውም እንዲህ ሳትደውል ቀርተን አስበልተኛል ታውቃለህ። እና እንዴት ነው ምናምን ቀውጢ ምናምን አይነት ነገር ማለት በደንብ ነው የሞቱት? ማን ነው እንዴ ብፌው? ኧረ እባክሽ። እሺ እሺ አባል በቃ እና አምስት ሰዓት አካባቢ እወጣለሁ። የምሳ ሰዓት መውጫ ስለሆነ ስለሚዘጋጋ አዎ በጊዜ በጊዜ ወጣና በቃ እንገናኛለን። እሺ እሺ አባቴ እሺ። ደውልልሻለሁ። ምን ነው ሰላም አይደለም? አይ ነገ ጥሪ ያለብኝ አባቴ። አይ መርዶ እየተነገረ ጥሪ ትለኛለህ እንዴ ብራዘር? ሰሚ እነ ጓድ እዚህ አሁን የደወለልኝ ሰፈር እነሱ ሰፈር ሰርግ ሰው ሲሞት ነው። በድሃን ያለ ማንተ ሰላም በል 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 አንተ እዚህ ሰግጠ መቅረት ነው ወደን እያሸ እኔ ጥሪ ያለብኝ ነገር በል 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 ቻው ቻው። አቤት አቤት ይላል። ሁ ጉድ እኮ ነው። ከዚህ መጣሁ ጸደስ። አይ ቴክኖሎጂ ገና ስንትነ ካስቸገረ እለፍ። ሌላ ቀጣይ ቤት ቀጣይ ቤት። በሳቸው ልጆች ምክንያት ሁሌ ፓምፕ መቀየር አለበት። ምን እያየህ ነው? ገርሞኝ እኮ ነው አመጣጣችሁ። አይደለ እንትን ማንድን እየወጣ ነው እንትን አይስክሪም እየዛቀን ነው አይደለ? ይርጣ ይሄ ሰገራ ሲመጣ ቆሞ የሚያይ ማህበረሰብ። ጋሽ ብርሃኑ አቤት አቤት። ቆይ ምንድን ነው የሚሻሉት እርሶ? ይሄ በቆሎ ገንፎና ኩርኩፋ ልጆቹን መመገብ አቁሙ። አይሰሙም እንዴ? እናንተ ደግሞ ሁል ጊዜ እንደዚህ እና በተወደደ ጤፍ ምን እንዳበላቸው። ለምን አጥሚት አይሞክሩም? የእርሶ ልጆች አለት አለት ነው የሚጸዳዱትና ሁሌ ፓምፕ መቀየር ያለበት። እዚህ በመጣን ቁጥር ይተውና ሌላ የምትበረቱት ነገር አለ። መበርታት አለ። አመጋገባችሁን አስተካክሉ። አረ በቃ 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 ቀጣይ ቀጣይ። አባካችሁ ሰፈሩ ሸተተ። የመኪና አንሱልን በእውነት እንትን አለ ረበሸ። ገማን ከሆዴ ወጣ አይመስልም። ስትጠየፉ የተጸዳደው አትመስልም። ከረፈፍ በቃ እናንተ ስጋ ቤቶች እምቢ አላችሁ አይደለ? ምን አጠፋ? አንድ ኪሎ ስጋ 5000 ብር ያው አገባ። ከአንድ በሬ የሶስት ምክት ዋጋ ነው የምታተርፉት? ምን ነው ታወጪ እኮ ታው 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 ታው። በዛ ላይ ንግድ ፍቃድ አልታደሰም። በቃ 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 የቤት መዘጋት አደረግክብኝ። አዋዜ ነገር አለ። ምን አባቱ ጮማ ነው አባቱ ብላልኝ። እሰኔ አባቱ ብላ አሁን እንደው እናንተ ትርፍ ስራ ነው የምትሰሩት? አሁን ብላ ትንላል ዋጥስ አን ከአንድ በሬ 200 ሺህ ብር በቀን እያተረፋችሁ ህብረተሰቡን እያገዙ። ኧረ እባክህ ተው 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 ተው። በሉ አራት አምስት በሬ የሚታረድበትን እንትን አመቻቹ። ኤራኩ በጣም ኤራቷቸው ተዋቸው። እዚህ ጓሮ የምታርዱበትን ሲስተም እናመቻቻለን። በቃ በቃ እንደ ሁለት በዛ ብቻ ምን አረፈ ይላል። በቃ አንተ ንግድ ፍቃዱንም እንቀጣ አመት ቀጣ አመት ታድሳላችሁ። ቀጣ አመት ትንሹ ቀጣ አመት 5 ኪሎ ፌስታል ጎድንም ጨምርበት። 3 ኪሎ ማን ነው አለቃ እንዳለ 5 ኪሎ 5 ኪሎ። አዎ ምን አባቱ በቃ ቴንክ ዩ ቴንክ ዩ አለቃ ቴንክ ዩ። በቃ አትስኩ አራማ ማታ ከባለ ቤት ጋር ብቅ በሉ። በስጋ ተሳሰርን እኮ አዎ በስጋ ተሳሰርን። በቃ ተሳሰር። ይሄ ደግሞ 1 ኪሎ ስጋ 5000 ብር መግዛት የማይችለው ማህበረሰብ ኮምፕሌን የሚያቀርበው እዛ ኮተቤ ሄዶ አያት የበላችሁን ጠጠር መብላት ይችላል። በልሁሪ ጥሬ መቁረጥ አመት ቁረጡልኝ። እሺ የመብላት አመት ይሆንላችሁ። እሺ ሰላም ነው አባት? ሰላም ነው። እንዴት ነው? እዛኛው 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 አንተ ጋር ቆይ ነው። ከዛ እዚህ ልቆ ነው። ኢቲኤም ሞክርሽ? ኢቲኤም እየሰራ አይደለም። አይሰራም ኢቲኤም። ኢቲኤም እየሰራ አይደለም። ስለዚህ ሲስተም ነው ማለት ሲስተሙ ነው ሲስተም ይላል። አንዴ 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 እባክህ እባክህ አንዴ። ወይ ውድ ደንበኛችን ወይ ቦስ አለቃ አይገባም አይገባም አይገባም
እኛ ሳልኩሉታል ምን ይፈልጉት ካሽ አራ ምን ሁለት ብቻ እስከ 3 ታገኝልታለህ ወስ እስከ 3 አለ እስከ 300 ሺህ አለ እሺ እሺ ውድ ደምኛችሁ እሺ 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 ወስ በድጋሚ ደምኛችሁ ስለሆነ እናመሰግናለን እሺ እሺ አለቀ እንዳይደብሩት ማካያቱ ምናምን አዘሉታል እሺ እሺ ማነህ ቦስ ደምኛችሁ በልኝ ቆማል ካሽ ፈልጋለሁ አዎ ካሽ ፈልጋለሁ 300 ሺህ ብር ማታ ያው ወጣትነት አለ አሽከራሚ ማለክ በሰራበት ይነድሚ በምን ለስራ ይለጋሽ ስልክ አደረጅ ላይ ስልክና ስልክ ምን ያረጋል ሰብደይ ያደረገው ከዚህ ይመጣል ማነሱ ዲያስፖራው አሻግሪ ነው አሻግሪ አሻግሪ አሽ እንዴ አሽ መጣች አሽ መጣች የታለሽ እንዴ አቤ አር ዩ ዱዊን ዛው ቪዲዮ አመንታ ሰው ላይ ለተካመሩ ኢትዮጵያንስ አር ዩ ዱዊን አስማ ኦልሞስት 11 ሃውስ ሻወር ኮሰርኩኝ ሶ አይ ኒድ ቱ ቴክ አ ሻወር ዩ ኖ ካን ዩ ጊቭ ሚ ሶፕ ዩ ኖ ሳሙና ነገር ባክ ባክ ዩ ኖ አንተ ወይ እንዴት ነው ቀላክ ጠቆር ከሳክ ደቀቅ ኑሮ አር ኑሮ ሰፋክ ኢት what the fuck is this የጅ ቦምብ ነው ሳሙና የሞራ ሳሙና so you guys are taking a shower with that shit በዚህ ነው ምን ታጠበው ያደግንበት ያደጋችሁበት so that's why your skin is like come on no no I need to come on no hello ma hello your people are crazy ma so watch your shirt nacho like zombie onu zamadoch nacho yallush they are taking a shower with some scary as shit I mean you want to find me messing again mom so you semi la gorobet sanagari mom la hulom la zamadaz madoch la gotoche tell the world mom tell the world Ethiopian are taking a shower with mora some no my god oh my god mom la alamulo tanagari nate ياسما بمورا سامونا شاور وسد كمتلاي موت بتلاي تو بكاي كار اشي تربيت ندا مغب مقربوال بيسبو سلام تلاچوال بيسبو اشي سلام لالو بيسبوچ غمدني قربو مغب انجرا بوت نو انجرا بلا كمتلاي موت بتلاي يو جايز ار ستوب يو نو ماي جاد ابدو نزيد ياسبورو تابدو نو ميمد انا شاغري اتس اش برو هاو ماني تايمز هاف تو تيل يو The what? Abeta Shagre and Emiru brother, mene shi no. My mom used to call me Ashagre. I tell her to stop it but she won't. You know what I did to her? Ashi. I just gave one call to 911 and she got arrested. Tekaddedalle? Ya men kallino abba mefto maskaber ko ne yazno. Guess what? Men happened that daraga the next day. Ule qeno aderechat tastakakelich. Na te kallino nde asko. She also called me Ash now. ማፍተ ማስከበር ነው ማፍተ ማስከበር ነው ቺ what the f is that ምን አህያ on the street አው ምን አህያ on the middle of street man ኛጋኮ like street like facility that shall have mcdonald that shall donkey on the street oh my god mom አረበናት አረባ እኔ ሰው እየዝክ አይደለም ስማ አረ ሰው ባከ አረ ምን I don't care what people say man I just saw donkey on the street Oh my god I'm about to throw up man ምን ለስተው ከይኖ Oh my god what the f is puppy doing No we show ምን ምግብ መስሎት እየበላ ነው ያያውን ፋንዲያ ኖርማል እኮ ነው Oh my god ያያውን ፋንዲያ ውሻ Oh my god ማማ አንቺ ነሽ ጉዳይ አለሽ ማማ ማም አራባ ከተረጋ ማ አራተ አባባ የኔ ፍቅር እዚህ መልሰን ተው ምንድነው በተው በእናት እኔ በሷም አልፈርድም እንዴት በኔ ነው ፈርደው ምን ማለት ነው ማለት ያለሷ መኖር አልችል እስተንፋሴ ኮሬች ዛራ መልሰው ያለሷ መኖር አትችልም እሷስ ያለምግብ መኖር ትችላለች
እንዴ አንተ የሶሶ ባዶዶ አልደፋ ነው እንዴ? አንተ በየጓደኞቹ ቤት እዛ መቀለወጥ አይሰለች የቀለው ተበላለ እሷ ምን ትብላ? ባዶ ቤት ጥላት ይልቅ እንዴ ማበሳይር እኮ ነው ተው በእናትህ ተው። እናትና አባቷ ቤት የቤት አባወራ ራስ የቤት ራስዎኝ እንደ ልቦ አላኖራት ብለህ ካመጣህ በኋላ አንተ በጠብሽ ልገድ ነው የሶሶ መራባ ለግብኝ በደንብ ነው መፈርድብህ። ተው በእናትህ በቃ ና አታልቅስ። ስማ ይኸውልህ ባዶ ሆድ ለቅሶ ማላታይ ነው የሚሆንብህ። ተው አንጎልህን ደግሞ አታውጣው እባክህ። ንጉስ እንዳይደብረው ማኪያቶ ምናምን ቶሎ እሺ። አባ የኔ ወጪ ረሳው። ሰው 300,000 ብር ወጪ አደርጋል። ለ300 ብር ውስጥ ገብተህ ትጠይቃለህ? ምን ላድርግ ታዲያ አባ? ምን ማለት ነው መሰለህ? እት ይሁን 300 ብር ነው አይደል? 400 ብር ነው። 400 ብር እሺ። ይሁን እኔ 500 ብር አድርጌ እሰጥሃለሁ። በእናትህ አይን እንዳላይ አንተ ምን ይቸገረ ሰው ሂድ። በእናትህ ታከ ሂድ። ቦርኮ ችጋራ እና የኔ ፍቅር ረጅም ጊዜ ከተገናኘን እኮ መቼ ነው የምንገናኘው? እንዴት እንደናፈቅሽ አልገባሽ። አንተ ማዘር እየፈለገች እኮ ነው። እያወራ ነው ድዜድ። ስልክ እያወራው ነው። እኔ ምን አገባኝ ታዲያ? እማ ዘበኛው እኮ አዛዥ አይደለም። እኔ እሱ መልክን ስራ ነው አይመለከተኝም። ለማንኛውም ሽንት ቤት ዳር ሊቆልል ከሆነ አይነ ምድር መተው አደፋበት ብላሽ ባቱ አያ ሄሎ እማ ምን ዋክሽ እኮ ተማታሻር አንተ ምን አገባኝ ስልክ አወራ ነው ደግሞ ውጪ በር ላይ አውልቀ የገባው ጫማ ግማቱ ተከራይ ላይ ስለቀቀብኝ ነው ብላለች። እደውልልሻለሁ ተከራይ ላይ ስለቀቀብኝ ግማቱ እደውልልሻለሁ። አይ ያ ነገር ነው እንዴ ማየም መብዙዝ አይደለም እኮ እንዴት ደሃነ ትለኛለች? አልፈልግህም እኮ ነው የሚባለው። ተረጋጋሽ አንተ መጀመሪያ እኮ ተረጋጋ። ከሰባት ዘር የመጣ ደህነት አለበት ትለኛለች እንዴ? አልፈልግህም አትለኝም እንዴ? እንደዛ ብትለኝ እኮ እንዴት ነው የምረጋጋው? አንተ ደግሞ ተረጋጋ ትለኛለህ። ምንድነው አንተ ጨስ ይንጋል እንጂ ምን ወጣው ሰፈር ምረብሽው? አንተ ምን የተፈጠረውን አልተማም እንዴ? ታይ ሰፈር ያለችው አይደል? እሺ የእናንተ ጎረቤት ይልችም እንዴ ተጥፈው ጋር አዎ እሷ እሷን ጠየቅኳት ልጠይቃት ነው ምናምን ብዬሽ ነበር። ከዛ ምን ብትለኝ ደህና አለች። የምትበላው የምትጠጣው የለም ችጋራም ነህ ጠንያምነ አሁን እስቲ አሁን እኔ እኮ እኔ አይዳ አሁን ካለችው አሁን ካለችህ ነገር ላይ እስቲ አንድ ላይ አንድ መስመር ውሸት ንገረኝ እስቲ። ዋሽታለች? አይ ለነገሩ አልዋሽም። ቢሆንስ አይባልማ እንደዚህ ይባላል እንዴ? ነዛ እኮ እንዴት አይ እሱ አይባልም ጋር አይባልም። ይኸውልህ ስማ እና አሁን እኔ እኮ እግዚአብሔር እኮ ሳይደግስ አይጣላም። እንዴት ነው አንተ ለምን እንዴት ነው ልጉም ይሆን እኮ ደሃ እኮ አፉ ሙሉ ነው ኪሱ ነው ባዶ። እኔ ሁለቱንም ነሳኝ እንግዲህ እኔ አንድ ነገር ልንገር፣ ለሱ አመት ኖርበትን ቤት ታውቀዋለህ? አዎ። የአንድ ሰፈር ሰው ሆነ? አዎ። ደርግ ለእናትና ለአባቷ በሰጠው ቀበሌ ቤት ውስጥ ከሰባት እህቶቿ ከአራት ወንድሞቿ ለ15 ነው ለ16 ከእናትና አባቷ ጭምር እንደምትኖር አታውቅም? አይ አሁን ይሄም ማለት ነበር መጥቀስ ነበር። አዎ እዚህ ጋር ነው። ይሄንን መናገር ነበር። አዎ አዎ እዚህ ጋር ነው። አይ አረ እሱን እንዴት ሁለቱን ይነሳል? ሁለቱን አሁን እኔ ስማ ልብስ አለኝ፣ መነጽር አለኝ፣ ብር አለኝ። እንዴ የለም የለም እንዴ ቦርኮ እኮ ነው ብር የለም የለም። ግን እኔ ቦርኮነቴን በአፌ ክሰዋል። አፌ ሙሉ ነው። እንደዛ አድርጋ አንተ ለፍልፍ አውራ